አዲስ አበባ ከተማ የዲፕሎማቲክ ማዕከልና የኢትዮጵያና የአፍሪካ መዲና እንደመሆኗ ደረጃውን የጠበቀ የፖሊስ ኃይል እንዲኖራት የከተማ አስተዳደሩ የአዲስ አበባ ፖሊስ ኮሚሽንን በሁለንተናዊ መስኩ ለማዘመን እየሰራ ይገኛል። የከተማዋ ፖሊስ ዘመናዊ የመስሪያና የአገልግሎት መስጫ ማዕከላት እንዲኖሩት ለማስቻል የተለያዩ ፕሮጀክቶች እየተከናወኑ ሲሆን የዚሁ አካል የሆኑና በአራዳ በልደታና በኮልፌ ቀራኒዮ ክፍለ ከተሞች ከ320 ሚሊዮን ብር በላይ በሆነ በጀት የተገነቡ የፖሊስ ጣቢያዎችና የመምሪያ ጽህፈት ቤት ህንፃዎች ተመርቀው ለአገልግሎት ክፍት ሆነዋል። ፕሮጀክቶቹ የከተማዋ ፖሊስ ተልእኮውን በተገቢው መንገድ እንዲወጣ ትልቅ አስተዋጽኦ እንዳላቸው ህንፃዎቹን የመረቁት ከንቲባ አዳነች አቤቤ ተናግረዋል። እነኚህ የፖሊስ መምሪያዎች ለፖሊስ አገልግሎት ትልቅ ትርጉም አላቸው። በተለይም የህግ የበላይነትን ከማስከበር የህዝባችንን በተለያየ መንገድ ሰብአዊ መብት ጥሰቶችን ለማስቀረት የፖሊስን አገልግሎት ውጤታማ በማድረግ በኩል ያላቸው ግብአትና አስተዋጽኦ ትልቅ ነው። አዲስ አበባ ከተማ ሰላማዊ እንቅስቃሴዋ እየተጠበቀ የመጣ ቢሆንም አልፎ አልፎ የሚያጋጥሙ የወንጀል ተግባራትን ለመከላከል የከተማዋ ፖሊስ የሚያደርገውን ጥረት ህብረተሰቡ ሊደግፈው ይገባልም ነው ያሉት ከንቲባ አዳነች አቤቤ። ከተማችን በብዙ መንገድ ሰላማዊ እንቅስቃሴዋ ዘላቂ መሆን የቻለበት ሁኔታን ማየት ችለናል። ነገር ግን ዛሬም ብዙ ትኩረት የሚፈልጉ የወንጀል እንቅስቃሴዎች በከተማችን ውስጥ ይታያሉ። ፖሊስ ብቻ እነኚህን በማረምና በማስተካከል ሊሰራቸውና ውጤታማ ሊያደርጋቸው አይችልም። የህዝባችን ድጋፍ ያስፈልገዋል። በየደረጃ ያሉ አመራሮቻችን ድጋፍ ከፖሊስ ጋር ተባብሮ መስራትን የሚጠይቁ ናቸው። የከተማዋ ፖሊስ አባላት የላቀ አገልግሎት በመስጠት የህዝባቸውን ክብር ሊያገኙ ይገባል ያሉት ከንቲባ አዳነች አቤቤ የከተማ አስተዳደሩ የፖሊስ ኃይሉን በማንኛውም መልክ ለመደገፍ ቁርጠኛ መሆኑንም ተናግረዋል። እናንተም አገልግሎታችሁን የላቀ ስታደርጉ ክፍያችሁ ገንዘብ አይደለም። ክፍያችሁ ዛሬ እናመሰግናለን የሚለውም የእኛ ቃል አይደለም። ክፍያችሁ በእርግጥ ቃል ኪዳን የገባችሁለት ያ የላቀ ምንም ነገር ሊከፍለው የማይችለው ሙያችሁ ተከብሮ መታየት ነው። ያ ሙያችሁ የላቀ አገልግሎት ብቻ ሳይሆን የላቀ ክብር ማግኘት ነው። ይህንን ዋና ግባችሁን ካደረጋችሁ ሞራል ይሆናችኋል፣ ስንቅ ይሆናችኋል፣ ከሎጂስቲክ በላይ ግብአት ይሆናችኋል። ስለዚህ በርትታችሁ ህዝባችሁን በማገልገል ማግኘት የሚገባችሁን ክብር ከህዝባችሁ እያገኛችሁ የከተማችሁ ተወዳዳሪ መሆን፣ ሰላማዊ መሆን የደስታችሁና የእርካታችሁ ምንጭ እየሆነ ህዝባችሁን እንደምታገለግሉ በእናንተ ላይ ትልቅ ተስፋ አለ። ይህንን በማድረግ በኩል ደግሞ ኃላፊነታችሁን በትክክል መወጣት የሚያስችላችሁን ማንኛውንም ከከተማ አስተዳደሩ የምትፈልጉትን ግብአት፣ ከከተማ አስተዳደሩ የምትፈልጉትን ድጋፍ በማድረግ በኩል የከተማ አስተዳደሩ የሚሰስተው ወደኋላ የሚለው ነገር እንደሌለ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። የተመረቁት ህንፃዎች ለፖሊስ ስራ ስኬት እና ለአገልግሎት አሰጣጥ ውጤታማነት ጉልህ አስተዋጽኦ እንደሚኖራቸው የተናገሩት ደግሞ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ናቸው። የአዲስ አበባ ከተማ አስተዳደር በፈቀደው በጀት የተጠናቀቁና ለስራ ዝግጁ የሆኑትን የልደታ፣ የኮልፌ ቀራኒዮን እንደዚሁም የአራዳ ክፍለ ከተማ 4 ኪሎ ፖሊስ ጣቢያ ህንፃዎችን ለማስመረቅ ነው። የህንፃዎቹ ግንባታ ተጠናቆ ስራ መጀመራቸው ለስራችን ስኬታማነት እና ለአገልግሎት አሰጣጣችን እንዲሁም ምቹ የስራ ቦታን ከማዘጋጀት አኳያ የሚኖራቸው ሚና የጎላ ነው። ህንፃዎቹ የፖሊስን ተልእኮ የመፈጸም አቅም የሚያሳድጉ ቴክኖሎጂዎች ያሏቸውና ምቹ የስራ አካባቢን የሚፈጥሩ መሆናቸውንም ኮሚሽነር ጌቱ አርጋው ተናግረዋል። የከተማዋን እድገት እና የማህበረሰቡን ስልጣኔ የሚመጥን የፖሊስ ተቋም በአይነቱ እንግዲህ በጣም ልዩ ሁሉንም ነገር ያሟላ፣ በተለይም የብዙ ጊዜ ከለውጥ በፊት የነበሩ ችግሮችንም ጭምር የቀረፈ በተልእኮ ከተሰጡን የወንጀል መከላከልና ምርመራ ስራችን ጋር የሚመጥን ዲዛይን ተዘጋጅቶ በሌሎችም በመዝናኛ እንደዚሁም የሕክምና አገልግሎት የሚሰጥ ክሊኒክም ጭምር ያለው ለጥበቃ እጅግ ምቹና ሲሲቲቪ ካሜራና ሌሎችም የእስረኛና ጠያቂ ጋር እንደዚሁም ከሌሎችም አካላት ጋር ሊያገናኝ በሚችሉ ደረጃ ሁሉንም ያሟላ ደረጃውን የጠበቀ ነው።